በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር ያምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ መስከረም 26 ወርሃዊ በዓል የአባታችን የአቡነ ሀብተ ማርያም ቀን ቢሆንም ገና በጠዋት ስልክ ተደውሎልኝ አንድ ከአቀረብኳቸው ካህናት መካከል ወይም ከበቁ አባቶች መካከል አንድ አባት ደውለው የመጥምቁ ዮሐንስን ወይም የካህኑ ዘካርያስንና መስከረም 26 ላይ በመስከረም 26 የሚነበበውን ስንክሳር ስታነብ አይቻለሁና ተነስተህ አንብብ ብለውኝ ታዝዤ ነው የማነበው። እኔም እጅግ በጣም ደስ ብሎኛል። ስለዚህ በሳቸው ትእዛዝ መሰረት ስንክሳሩን ብቻ አንብቤ ምንም አይነት ቃላት ሳልጨምርበት በረከታቸው ይደርብን ብዬ ዘጋዋለሁ። እናንተም በረከታቸው ይደርብን ብላችሁ ተዘጉታላችሁ ማለት ነው። ምናልባት ስንክሳር እንዳነብ ተፈቅዶልኝ ይሆናል። ግን ከዛም ባለፈ አንዲት እህቴ ሱባኤ የገባች እህት አለችኝ። ብትችል በወር ውስጥ 10 ቀን ወይም 15 ቀን አንድ ቀን እያለፍክ ስንክሳሩን ብታነብ መልካም ነው ብላኝ ነበረና እኚህም አባት ሳስፈቅዳቸው ትችላለህ የሚል ሐሳብ አቅርበውልኛል። ዝም ብዬ ብድግ አድርጌ ስንክሳሩን ማንበብ ስላልፈለኩኝ ነበረ እና አሁን ለእናንተ የማነብላችሁን ይህንን ስንክሳር ካዳመጣችሁ በኋላ ለእኔም ጸሎት ታደርጉልኛላችሁ። ሱባኤም ስትገቡ ስሜን እያነሳችሁ እግዚአብሔር ሆይ ፈቅደህለታል ወይ ብላችሁ ብትጠይቁ ደስ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 በዚች ቀን እግዚአብሔር የመላእክት አለቃ ገብርኤልን ወደ በራኪው ልጅ ዘካርያስ ልኮ መጥምቆ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጁን ይሰጠው ዘንድ አስቀድሞ ሁልጊዜ በመጸለይ ወደ እግዚአብሔር ይለምን ይማልድ ነበረ። ልጅ ያልወለደውን እግዚአብሔር ብዙ ተባዙ ብሎ ምድርንም ሙሏት ብሎ ያለውን በረከት ያጣ ነው በማለት እስራኤላውያን ይገዳደሩት ነበርና፣ ልመናውም በሰማ ጊዜ በቤተ መቅደስም ቆሞ ዕጣን ሲያጥን ሲያሳርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጠርግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተነገረለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስም የሰውነቱን መድከም የመውለጃውም ዘመን እንዳለፈና ፈጽሞ እንዳረጀ የሚስቱም እንዲሁ ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ይህ ነገር እንዴት ይሆንልኛል? እኔ ያረጀው ሽማግሌ ነኝ፣ ሚስቴም እንዲሁ ዘመኗ አልፏል፣ መካን ሆናለች ብሎም የእግዚአብሔርን መልአክ ይከራከረው ነበርና። መልአኩም እኔ ይህንን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበረ፣ ልትጠራጠር ባልተገባህም ነበረ። አሁንም ይህ በጊዜው እስከሚፈጸም ዲዳ ሆነህ መናገር ይሳንሃል ብሎ ገሰጸው። ዘካርያስም የወልደ እግዚአብሔርን መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ድረስ ዲዳ ሆነ። በሚገረዝበትም ቀን የሕፃኑ አባት ዘካርያስ የሕፃኑን ስም ምን ብለው እንደሚሰይሙት ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ነው ብሎ ጻፈ። በዚያም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። ስለ ልጁ ዮሐንስም እርሱ የልዑል ነቢይ እንደሚባል መንገዱን የሚጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔር ምስጋና ይሁን። እኛንም በዘካርያስና በኤልሳቤጥ በልጃቸው በዮሐንስም ጸሎት ይማረን። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሰማዕቱ የቅዱስ ዮስጦስ ልጅ የቅዱስ አቦሊ የሥጋው ፍልሰት ሆነ። ዳግመኛም የአስር ሺህ ሰማዕታት የቅድስት አጋታ፣ የበርብራ፣ የዮላና፣ የአባት ጊዮርጊስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። የዛሬው ስንክሳር ይሄን ይመስላል። በረከታቸው ከኛ ጋር ይደር። እጅግ በጣም ደስ ብሎኛል ይሄን በማቅረቤ። ቤተሰቦቼ
ሁላችሁም ባላችሁበት ቪዲዮውን ደግማችሁ ብታዳምጡት ደስ ይለኛል። ምክንያቱም እኔ ራሴ ከተቀረጽኩ በኋላ መልሼ እንደገና ይሄን ነገር አዳምጣለሁ። በዛሬው ቀን በተለይ ደጋግሜ ተናግሬያለሁ፣ በአቡነ ሀብተ ማርያም ጉዳይ ላይ ለምን እንደሚከታተሉኝ እኔ አላውቅም። እኔ እጅግ በጣም የምወደው መልአክ ቅዱስ ሩፋኤልን ነው። እጅግ የምወዳቸው ጻድቅ አባታችን አቡነ ተክለ ሃይማኖትን ነው። ሌሎችም አባቶች ቢኖሩም የማገለግለው የካ ሚካኤል ነው፣ ወይም ደግሞ የማገለግለው ሚካኤልን ነው። ከልጅነቴ ጀምሮ የተወለድኩትም ሚካኤል አጥር ስር ነው። ግን የአባታችን የአቡነ ሀብተ ማርያም በረከታቸው ያድርብኝ ዘንድ የሚከታተሉኝ ለምን እንደሆነ ስለማላውቅ ብትጸልዩና ብትነግሩኝ ደስ ይለኛል። ምናልባት እኔ እስካሁን አልተገለጠልኝም። በዕለተ ቀናቸው ይሄን እንዳነብ ስለፈቀዱልኝ አመሰግናለሁ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ።